ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ አበሻ ዩቲዩብ ቻናል ተመልካቾች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ይዤ የመጣሁት የምታዩትን የቀይ ወጥ አሰራር ቪዲዮ ነው። ይዤ የመጣሁት ቀይ ወጥ እኔ እንዴት አድርጌ እንደማዘጋጅ የሚያሳይ ቪዲዮ ነው። የሚያስፈልጉኝን ዋና ዋና ግብዓቶችን እዚህ ጋር ደርድር ያለው እንደምታዩት በርበሬ አለኝ፣ ሽንኩርት አለኝ። ቀይ ሽንኩርት የተከተፈ በእጅ የተከተፈ ነው፣ ማሽን አልተጠቀምኩም። ስጋ አለኝ፣ ስጋውም እንደዛው የበግ ስጋ ነው። አጥንት የሌለው ነው፣ አጥንቱ ስለሌለ ስጋው ብቻ ነው። ነጭ ሽንኩርትና ዝንጅብል የተፈጨ አለኝ። መከለሻ አለኝ፣ ቁንዶ በርበሬ አለኝ፣ የኮረሪማ ዱቄት አለኝ ማለት ነው። እነዚህን ሶስቱን አንድ ላይ አርጌ ነው ቅመሞቹን የምጠቀመው። እንዴት አርጌ እንደማዘጋጀውና ቅባት ያልበዛበት በርበሬ ያልበዛበት አርጌ ለማዘጋጀት ሞክራለሁ። ከዛ በፊት ማቁላላት ከመጀመሪያ በፊት የኮረሪማውን ዱቄት የቁንዶ በርበሬውን እና መከለሻውን አደርግና ስጋውን እንዳያችሁት አጥንት የለውም ብያችኋለሁ። አርጌ ሽንኩርት እስከ ማቁላላት ድረስ ለውሼ በደንብ አስቀምጠዋለሁ፣ ቅመሙ በደንብ ውስጡ እንዲገባ። ስጋውን ልውስ አድርገን ሽንኩርት ስናቁላላ ያው ረዥም ሰዓት ስለሚፈጅ እስከዛ ድረስ ስጋውን ልውስ አድርገን እናስቀምጠዋለን። ጓንት ካላችሁ ጓንት ተጠቅማችሁ በደንብ በእጃችሁ ለውሱት፣ ጓንት ከሌላችሁ ግን በማንኪያ ለውሱት። ያው ቅመማ ቅመሙ እጅ ስለሚጎዳ ነው። ጓንት ካላችሁ ግን በጓንት በደንብ ውስጡ እስኪገባ ሽት አድርጉት። በቅመሙ አድርጋችሁ ሽንኩርቱን እስከምታቁላሉ ድረስ ስጋውን በዚህ መልኩ አሽታችሁ ታስቀምጣላችሁ። ከዛ ቅመማ ቅመሙ በደንብ ውስጡ ይገባና በጣም ቆንጆ ደስ የሚል ስጋ ይሆናል ማለት ነው። እንደምታዩት እኔ በደንብ አድርጌ በማንኪያ ለመለወስ ሞክራለሁኝ። ለውሼ አስቀምጠውና ሽንኩርቴን ነው ማቁላላው። ለቻናሌ አዲስ እንግዳ ከሆናችሁ ሰብስክራይብ በማድረግ ቤተሰብ የሆኑ እስካሁን ሰብስክራይብ ያደረጋችሁኝ እጅግ በጣም አመሰግናለሁ። ቤተሰቤ ስለሆናችሁ በጣም ደስ ብሎኛል። እና ደግሞ የተለያዩ ቪዲዮዎች ስሰራ ቶሎ እንዲደርሳችሁ ከጎን ያለችዋን ኦል የምትለዋን የደውል ምልክቷን ከተጫናችሁ ምንጊዜም ቪዲዮ ስሰራ ከማንም በፊት ቀድሞ ይደርሳችኋል ማለት ነው። አሁን እንደዚህ አድርገን ስጋውን ለውሰን እናስቀምጥና ሽንኩርታችንን እንደምታዩት ሽንኩርታችንን እናቁላላለን ማለት ነው። ሽንኩርታችንን እናበስለዋለን። ሽንኩርቱ ትንሽ ብዙ ይመስላል፣ ግን ሲበስል ታዩታላችሁ። ጥፍት ነው የሚለው፣ ትንሽ ነው የሚሆነው። በእጄን የከተፍኩት እንዳያችሁኝ ማሽን አልተጠቀምኩም። ምክንያቱም ማሽን ያልተጠቀምኩት በማሽን ስንከትፈው ሽንኩርቱ ብጥብጥ ይልና ውሃ በጣም ይተፋልና ያስቸግራል። ብጥብጥ ነው የሚለው። ስለዚህ እጃችሁ በእጃችሁ ተጠቅማችሁ በእጃችሁ ብትከትፉ የተሻለ ነው። አሁን ሽንኩርታችንን ልክ በዚህ መልኩ አድርገን እናበስለዋለን ማለት ነው። መጀመሪያ ግን ዘይት ምንም ከማድረጋችን በፊት ውሃው ምጥጥ አድርጎ ሽንኩርታችን በደንብ መብሰል አለበት። ውሃው መጥጦ ድርቅ ካላለ በደንብ ለማሸት ስለማይመች ውሃውን ድርቅ እስኪል ድረስ በደንብ አድርገን እያማሰልን ድስታችን መያዝ እስኪጀምር ሽንኩርቱ ውሃውን ጨርሶ ድርቅ ሲል ድስታችን ይይዛል። ያኔ ዘይት እናደርጋለን ማለት ነው። ልክ በዚህ መልኩ ረዥም ሰዓት ነው የሚወስደው። እኔ እያፈጠንኩት ነው፣ ቪዲዮውን እያፈጠንኩ እንዳያሰለቻችሁ እያፈጠንኩ ነው ኤዲት ያደረኩትና እንዳያሰለቻችሁ በማለት ነው እንጂ ረዥም ሰዓት ይወስዳል። እንደ ዶሮ እንደ መስራት ማለት ነው። እያማሰልን ሽንኩርታችንን ድስታችን እስኪይዝ ድረስ በዚህ መልኩ እናበስለውና በውሃው ብቻ ማለት ነው። ውሃውን ሲመጥ አሁን እንዳያችሁኝ ይኸው ዘይት አድርጌያለሁ። ዘይት እናደርጋለን፣ በቂ ዘይት እናደርጋለን። በጣምም ማሳነስ የለብንም፣ ምክንያቱም በጣም ካነሰ ዘይቱ በርበሬውን በደንብ ለማሸት ስለማይመቸን። ከዛ በርበሬያችን እናደርጋለን። እያየን አንድ ጊዜ አንከልስበት በርበሬ፣ እያየን እንደ ከለሩ እንጨምራለን ማለት ነው። ብዙም በእርግጥ ያው እንደ ኢትዮጵያ በርበሬ አያቃጥልም። እኔ በርበሬ ቤት አይደለም አዘጋጀው እና በዚህ መልኩ አድርገን እያየን እንጨምራለን ማለት ነው። ቪዲዮ ደብዘዝ ምናምን ካለባችሁ ትንሽ መሸት ስላለ ይቅርታ ጠይቃለሁ ለጥራቱ። ከዛ በደንብ አድርገን በርበሬውን ካደረግን በኋላ ምንም አይነት ውሃ ሳንጠቀም ሽንኩርቱን በደንብ ልክ እንደ ዶሮ እጃችን እስኪዝል ለ10 ለ15 ደቂቃ ከዛም በላይ ዘይት ቅባቱ እስኪወጣ ድረስ እናሸዋለን ማለት ነው። እንደምታዩኝ እኔ በደንብ እያሸሁት ነው። በደንብ ሲበስል ቅባት በደንብ ያወጣል። ከዛ ትንሽ በርበሬውና ሽንኩርቱን ካሸን በኋላ ያያችሁትን ዝንጅብልና ነጭ ሽንኩርትን ጨምርና በድጋሚ ደግሞ አሁንም እናሸዋለን ማለት ነው።
ቅባት እስኪያወጣልን ድረስ ማሸት አለብን። እኔ እያፈጠንኩት ነው እንጂ በጣም ለረዥም ሰዓት ሽንኩርቱና በርበሬውን አሽቸዋለሁ። እስካሁን ድረስ ውሃ የሚባል አልተጠቀምኩም። ውሃ መጨረሻ አካባቢ ነው አንድ ጊዜ ማደርገው እንጂ ውሃ አላረግም። ከዛ በደንብ ሽንኩርቱና ነው ሽንኩርቱን ካሸን በኋላ ደግሞ እንደገና ከአምስት ከሰባት ደቂቃ በኋላ ቅቤ እናደርግና እንደገና በቅቤ እናሸዋለን። እንደምታዩት ቅባት ብዙ አልበዛበትም፣ ግን በደንብ ሲበስል መጨረሻ ላይ ታዩታላችሁ ቅባት ያወጣል። በደንብ ሲታሽ ወጥ በደንብ ሲቁላላ ቅባት ያወጣል። ይኸው እንደምታዩት በደንብ እየታሸ ነው። አሁን ያው ላ ሽንኩርት ትንሽዬ ሆኗል፣ በደንብ ስለታሸ ስለበሰለ ማለት ነው። አሁን በደንብ ስላሸ ነው ቅባት ስለወጣው ስጋችንን እንጨምራለን። እንዳያችሁ ስጋውን ለዋውሼ ነው ቅድም በቅመም ያስቀመጥኩት። ድስቴ ትልቅ የሚችለው መስሎ ነበር፣ ግን ትንሽ አነሰኝ። በደንብ ለማሸት ስለማይመች ድስት ቀይሬ ተመልሰን እንገናኛለን። ድስቱን የግድ መቀየር አለብኝ፣ ምክንያቱም በደንብ ማሸት አይመቸኝም። ድስቱን ካልቀየርኩኝ በደንብ ለማሸት ስለማይመቸኝ ድስቱን ቀይሬ ተመልሰን እንገናኛለን። አሁን እንደምታዩ ድስቴን ቀይሬ ያለው ድስቴን ስለቀየርኩኝ አሁን በደንብ ለማሸት ይመቻል። አሁን ምንም አይነት ውሃ ሳናደርግ አሁንም ልክ እንደመጀመሪያው መከለሻችንን ቁንዶ በርበሬያችንን ይቅርታ ቁንዶ በርበሬያችንን ትንሽዬ እናደርግና ቅድም ግማሽ ማንኪያ አርጌ ያለ የሻይ ማንኪያ ግማሽ ቢሆን ነው። አሁን በድጋሚ አንድ የሻይ ማንኪያ ቁንዶ በርበሬ አደርግና አሁንም አሸዋለሁ። ስጋውን ከጨመርንም በኋላ በደንብ መታሸት አለበት። ስጋው ራሱ አንድ ላይ ከቅመማ ቅመሙ ከሽንኩርቱ ጋር እስኪዋሃድልን ድረስ በደንብ ቅባት እስኪያወጣ ለረዥም ሰዓት ማሸት ይኖርብናል ማለት ነው። እኔ በትንሹ በማቁላላት ብቻ ከግማሽ ሰዓት በላይ ፈጅቶብኛል። ሽንኩርቱን፣ ስጋውን አንድ ላይ ሁሉንም በማቁላላት ብቻ ማለት ነው። በደንብ አድርገን ካቁላላን በደንብ ካሸ ነው ለማብሰል ራሱ ብዙ ሰዓት አይፈጅብንም እና በደንብ አድርገን ማቁላላት ማሸት ይኖርብናል ማለት ነው። ልክ በዚህ መልኩ እንደዚህ እያደረግን በደንብ አድርገን እናቁላላለን። የሁላችሁ አሁን ቅባት እያወጣ ነው፣ በደንብ ታሽቷል ማለት ነው። ሌላው መጨረሻ ላይ የምናደርገውን ውሃ በጎን እናፈላለን። ውሃ እያፈላውን በማሽን እያፈላውን ውሃ ከዛ የፈላ ውሃ ነው የምናደርገው ማለት ነው። ቂቤ ስናቁላላም ትንሽ ጨምረን እናቁላላለን። ሌላው ቁንዶ በርበሬ የምንጠቀመው ቁንዶ በርበሬ በጣም ስጋ ነገር ላይ አሳ ላይ በጣም ያጣፍጣል። አሪፍ ጣዕም ነው የሚሰጠው እና ቁንዶ በርበሬ ማንኛውም የስጋ ነክ ነገሮች ላይ ብትጠቀሙ ቆንጆ ነው፣ ደስ የሚል አሁን ይሄው እያቁላላሁት ደስ የሚል የድግስ ቤት ወጥ ነው የሚሸተው፣ በጣም ደስ ይላል። ያው ቅባት በደንብ እያወጣ ነው እንደምታዩት፣ በደንብ ታሽቷል። ለረዥም ሰዓት ነው ያሸሁት። ስለዚህ አሁን ውሃችንን አዘጋጅተናል፣ የፈላ ውሃ ይኸውት እንዴት ቅባት እንዳወጣ። መጀመሪያ እንዳያችሁት ብዙ ቅባት ያለው አይመስልም ነበር፣ ግን አሁን ቅባቱን ይዩት፣ በጣም ቅባት አወጣ። አሁን ውሃችንን እናደርጋለን። በቃ ከዚህ በላይ የሽንኩርቱ ራሱ የለም ያደረግኩት፣ ያው ሁላ ሽንኩርት አሁን ምንም ነገር የለም ማለት ይቻላል። በደንብ በስሏል። ውሃ እናደርግበታለን። ከስጋችን ትንሽ ከፍ አድርገን ውሃውን እናደርጋለን። እንዳያችሁት ይኸው የፈላ ውሃ ስላደረግኩ እየፈላ ነው፣ እያደረግኩበት ራሱ እየፈላ ነው። ምክንያቱም የፈላ ውሃ እንደጠቀምኩት ብያችኋለሁ። ጨዋችን እናደርጋለን። መጀመሪያ ሳቁላላ ቁንዶ በርበሬና መከለሻ አድርጌ ያለሁኝ። ስለዚህ አሁን መከለሻ አልጠቀምም። አሁን የማደርገው የኮረሪማ ዱቄትና ቂቤ ያደርጋለሁ መጨረሻ አካባቢ። አሁን ይኸው እንደምታዩት በደንብ በስሏል። በጣም አልቀጠንም፣ በጣም አልወፈረም፣ አሪፍ ሆኗል። ስለዚህ አሁን ቂቤና ኮረሪማ ዱቄታችንን ትንሽ እናደርጋለን መጨረሻ አካባቢ ማለት ነው፣ ላወጠፋው ስለሆነ ከዛ በኋላ ዱቄቱና የኮረሪማ ዱቄቱና ቅቤውን ካደረግን በኋላ ለትንሽ ለአምስት ለአስር ደቂቃ ካቆየን በኋላ
እናጠፋለን። በስሏል ደርሷል ማለት ነው። እንዴት አያችሁት? እንደምትወዱት ተስፋ አድርጋለሁ። አስተያየታችሁን ከታች ጻፉልኝ። ከወደዳችሁ ደግሞ ቪዲዮውን ላይክ፣ ሼር ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። በዓሉ ካለፈን በኋላ ቢሆን መልካም በዓል ለሁላችሁም እላለሁ። ይሄን ይመስላል ቪዲዮ። እንዴት አገኛችሁት? አይውላችሁ፣ በጣም አልወፈረም፣ በጣም አልቀጠነም። የሚያምር በጣም ደስ የሚል ሽታ ያለው በጣም የሚጣፍጥ ወጥ በዚህ መልኩ አዘጋጅቻለሁ ማለት ነው። እናንተም ደግሞ አስተያየታችሁን ከታች እንደምጽፉልኝ ያው ጠብቃለሁኝ። ሁላችሁንም አስተያየት አየዋለሁኝ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ ባይ